ጥናስልን ተከብራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብታማ ሰፋና ታምሩ ገዳንን የዛሬ ካርታ 17 2014 ዓ.ም ተመረጥ ዜናዎችን ከመስማታችን በፊት አረስተ ዜናውን ነው። የወልቃይት ማስጠንቀቂያ፣ የሩሲያ ወረራና የዓለም አቀፉ ማህበረሰብ ምላሽ፣ በዩክሬን ያሉ ኢትዮጵያውያን ጥሪ፣ ግብጽን ያስደነገጠው ትብብር፣ የአውሮፕላን አደጋውና ሲኒማ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እንሆ። አሸባሪ የህወሓት ቡድን ተሳስቶ እንኳን የወልቃይት ድንበርን ከተሻገረ እንደሚደመሰስ ዋና አስተዳዳሪው ገለጹ። አሸባሪ የህወሓት ኃይል ከዚህ ቀደም የፈጸማቸው ታሪክ ይቅር የማይላቸው ግፎች ሳይንሱና ከ25 ጊዜ በላይ የተለያዩ ወረራዎችን ለመፈጸም ጥቃቶች ሰንዝሮ እንዳልተሳካለት ያወቀ ዳግም ከዚህ በኋላ ድንበር ከተሻገረ እንደሚደመሰስ የወልቃይት ጠገዴ ሰቲት ሁመራ ዋና አስተዳዳሪ አሸተ ደምለው ገለጹ። አሸባሪ የትግራይ ቡድን አባላት ተሳስቶ እንኳን ወሰን ከተሻገረ ያገሩ ግን ዳግም እንዳያስቡት በሚያስችል መልኩ እንደሚደመሰሱ የገለጹት ዋና አስተዳዳሪው ህዝቡ አመረሮ የሚጠላው አሸባሪው የትግራይ ወራሪ ቡድን ያመረረና የመረረው ህዝብ ደግሞ ምን ሊያደርግ እንደሚችል መገመት አይከብድም በማለት አርፈው እንዲቀመጡ አሳስበዋል። ከባቢው የሁለት ሀገራት ድንበር ከመሆኑም በላይ የሽብር ቡድኑ ለዘመናት የተወዳጇቸው የውጭ አበጋዞቻቸው መገናኛ መሆኑን በመጥቀስ ክልሉ ልዩ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ዞኑም በቂ ዝግጅት አድርጓል ያሉት አስተዳዳሪው መንግስት የጠናት ተኩስ አቁም ውሳኔ ካሳለፈ ጊዜ አንስቶ አሸባሪዎቹ ወደ አካባቢው ሰርጎ ለመግባት ከ25 ጊዜ በላይ ሙከራ እንዳደረጉ በመጥቀስ ቀድሞ ነቅቶ በተጠነቀቀው ህዝብ መካከል የገቡት ሰርጎ ገቦቻቸው መውጣት የመግባት ያህል ቀላል እንዳልሆነላቸው ተቆመዋል። ህዝቡን ከማስተጣቀ ባለፈ በስነ ልቦና የማንቃትና የማብቃት ስራዎች በበቂ መሰራታቸውን የተቀሱ ዋና አስተዳዳሪው አቶ አሸተ ህዝቡ የደረሰበትን ግፍና መከራ እንግልትና ስቃይ ስደትና ሞት ስለማይረሳ ራሱን ለዳግም ወረራ አጋልጦ አይሰጥም ሲሉ ገልጸዋል። የወልቃይት ጠገዴ ሰቲቱ ህዝብ የአሸባሪው ትግራይ ወራሪ ቡድን የግፍ አገዛዝ የደረሰበትን ሁሉ ለመገንዘብ አስረጅ እንደማይፈልግ ገልጸው ከሞት በላይ ዋጋ ቢኖር እንኳን እሱን ለመክፈል ዝግጁ መሆኑን ገልጸዋል። በየደረጃው ያለ የመንግስት አካል ድርሻው ህዝቡን ማደራጀት ብቻ ነው ያሉት ዋና አስተዳዳሪው እሱም ከነጻነት ማግስት ጀምሮ ትኩረት ተሰጥቶ መሰራቱን፣ በዚህ ሁሉ መካከል ግን የመምጣታቸው አጋጣሚ ከተፈጠረ በወልቃይት ምድር ዳግም ላይሞክሩ ይቀበራሉ ብለዋል። ዞኑ በጦርነቱ ሳቢያ ክፉኛ መጎዳቱ ቢታወቅም የሰራተኛ ደሞዝን ጨምሮ በጀት እየደገፈው ያለው ክልሉ መሆኑን በማንሳት የፌዴራል መንግስት በጦርነቱ የተጎዱ አካባቢዎች መልሶ ማቋቋምና ግንባታ እቅድ ውስጥ እንኳን የወልቃይት ጉዳይ እንዳልተካተተ ገልጸዋል። ለትግራይ ጊዜያዊ አስተዳደር 100 ቢሊዮን ብር የደጎመ አካል የወልቃይት ጠገዴ ሰቲት ሁመራ ዞን ምንም አለማድረጉ ቅሬታ ፈጥሯል ያሉት ዋና አስተዳዳሪው የፌዴራል መንግስት በጀት እንዲመድብም ጠይቀዋል። የወልቃይት ጠገዴ ሰቲት ሁመራ ህዝብ ባለፉት 15 ወራት በደም የተገኘ ነጻነቱን፣ መብራት የናፈቀውን እውነተኛ የማንነቱን ራት አድርጎ በጽናት ይጠብቃል ያሉት ዋና አስተዳዳሪው የቆሙ የልማት ፕሮጀክቶች ማስቀጠል፣ ድጋፍ፣ የውሃና ሌሎች መሰረተ ልማቶች ሊሟሉ ይገባል ሲሉ ጥሪ አቅርበዋል። የክልሉ መንግስት የዞኑን ህዝብ ጥያቄዎች በተገቢው መንገድ ይዞ በትኩረት እየሰራበት ነው ያሉት ዋና አስተዳዳሪው ፈጣንና ተገቢ ምላሽ ይገኛል ብለው ተስፋ እንደሚያደርጉም ገልጸዋል። አሸባሪ ህወሓት በወልቃይት በኩል ትላንት አስርጎ ያስገባቸውን 300 ያህል ታጣቂዎችን ወደ ዛሪማ ለማሻገር ያደረገው ሙከራ እንዳልተሳካና የሽብር ቡድኑ ታጣቂዎች መሪ ጭምር መገደሉን ገልጸን መዘገባችን ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ በጎረቤቷ ዩክሬን ወታደራዊ ተቋማት ላይ መጠነ ሰፊ ጥቃቶች ሰነዘረች። ምዕራባውያን አገራት ከጣልቃ ገብነታቸው ካልጠቀቡ ዓለም እስከዛሬ ያላየችው መቅሰፍት ሊጠብቃቸው ይችላል ሲሉ ፕሬዝዳንት ፑቲን አስጠነቀቁ። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፑቲንን ምርጥ መሪ ሲሉ አወደሷቸው። በሩሲያው የቀድሞ አገዛዝ ዩክሬን ምክንያትም ከፍተኛ ዲፕሎማሲያዊ ቁርቋስ ውስጥ የከረሙት ምዕራባውያኖች እና ሩሲያም ፍጥጫቸው ባየለበት በዚህ ወቅት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቴሌቪዥን መስኮት ለወታደሮቻቸው የግዳጅ መመሪያ በሰጡ ጥቂት ደቂቃዎች ውስጥ 70 የዩክሬን ወታደራዊ ካምፖች፣ የአየር መቃወሚያዎችን፣ የባህር ወደቦችን፣ ዋና ከተሞች ላይ ሩሲያም ድብደባ ማድረጓን የተለያዩ መገናኛ ብዙሃናት በሰፊው ዘግበዋል። የሩሲያ መከላከያ ሚኒስትር ቃል አቀባይም ባወጣው መግለጫ የዩክሬን የአየር መቃወሚያዎች በርካታዎቹ ከጥቅም ውጭ ሆነዋል ብሏል። ዩክሬን በበኩሏም ለጊዜው ቁጥራቸው ያልተገለጹ ነገር ግን ወደ 2 የሚጠጉ የሩሲያ የጦር ጀቶችን መትቼ ጥያለሁም ብላለች። ሀገራቸው ሩሲያም የኒውክሌር
የጦር መሳሪያም ባለቤት መሆኗን ያወሱት ፕሬዝዳንት ፑቲን በውስጥ ጉዳያችን ጣልቃ ለመግባት የሚሞክሩ ማንኛውም ምራባያን አገራትም በቀደመ የጦርነትም ታሪካችን ያልተለየ ዳፋ ይጠብቃቸዋል ሲሉም በዩክሬን ላይ ከተወሰደው ጥቃትም ቀደም ብለው አስጠንቅቀዋል። የሰሜን አትላንቲክ የቃል ኪዳን አገራትም በእንግሊዝኛው መጻረ ቃል ኔቶም በዩክሬን በኩል ተረማምዶም ሊያጠቃን በመንቀሳቀስ ላይ በመሆኑ ራሳችንን እንከላከላለን ያሉትም ፕሬዝዳንት ቭላድሚር ፑቲን በዩክሬን ውስጥ የሚካሄደውን የናዚዝምና የዘር ማጥፋት ዘመቻን የመከላከል ኃላፊነት አለብንም ሲሉ ተደምጠዋል። የፕሬዝዳንት ፑቲን አባባልም በምዕራባውያን በኩል ተቀባይነት እስከ አሁን ድረስም ያልተሰጠው ሲሆን ቭላድሚር ፑቲን በልንወረር ነው ምክንያትም የዩክሬንን ለማጥቃት ያደረጉት ሴራ ነው ሲሉ ምዕራባውያን ፑቲንን እየወነጀሏቸው ይገኛሉ። ከዩክሬን ራሳቸውን ለገነጠሉት የዶንስኪና የላንስኪ ቀጥተኛ ድጋፍ የሰጡት ወታደራዊ ኃይሎቻቸው ወደ ዩክሬንም ግዛት ዘልቀው እንዲገቡ ትዕዛዝ የሰጡት ፕሬዝዳንት ፑቲን ምዕራባውያን አገራት ወደ ሩሲያ ድንበር ከዘለቁ ዓለም አይቶት የማያውቀው ውድመትም ይከሰታል በማለትም የማስጠንቀቃቸው ጉዳይ ውጥረቱ ከገፋም ከአሜሪካን በአንድ ሺህ አብላጫ ያለው 6200 የኒውክሌር የጦር መሳሪያ የታጠቀችው ሩሲያ ይህንን የጦር መሳሪያውን በተግባር ላይ እንዳታውለው ፕሬዝዳንት ፑቲን ትዕዛዝ ይሰጡ ይሆን የሚሉም ስጋት አዘል ፍርሃቶች በዓለም አቀፍ ደረጃም እየተስተናገዱ ይገኛሉ። በዚህ እንዳለም በዩክሬን ጉዳይ የሶስተኛው የዓለም ጦርነት ሊከሰት ይችል ይሆን በተባለበት በዚህ ወቅት የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአሜሪካ አስተዳደር በሩሲያ በኩል የወሰደው ጸረ ሩሲያ ማዕቀብ ደካማ መሆኑን ፕሬዝዳንት ባይደንም የተልፈሰፈሰ አመራር እንዳላቸው ሰሞኑን ባካሄዱት ቃለ መጠይቅ ላይ ጠቅሰው ቭላድሚር ፑቲን በዩክሬን ላይ የተከተሉት ፖሊሲ የአዋቂነትና የብልህነት ሳቪ ኤንድ ጂነስ እርምጃ ነውም ብለውታል። የቀድሞው የአሜሪካው የውጭ ጉዳይ ሚኒስትር የሆኑት ማይክ ፖምፔዮም በበኩላቸው በቅርቡ በሰጡት አስተያየትም ፕሬዝዳንት ፑቲን ማለት የኬጂቢ የስለላ ሰው ናቸው፣ የተለያዩ ተሰጥቶ የታደሉ ስልጣናቸውን እንዴትና መቼ መጠቀም የሚችሉ ብልህ ሰው ናቸው፣ እኚህን ታላቅ ሰው ማለትም ፕሬዝዳንት ፑቲንን ልናከብራቸው ይገባል ማለታቸውም ተዘግቧል። ለጊዜው የኢኮኖሚ ማዕቀብ እንደ መፍትሄ የወሰዱት ምዕራባውያኖችም ለቀጣይነት በሩሲያ ላይ ምን አይነት እርምጃ ለመውሰድ እንዳቀዱ ለጊዜው በይፋ አልተገለጸም። በዩክሬን ያሉ ኢትዮጵያን ፍርሃት ውስጥ መሆናቸውና መንግስት የቻለውን ሁሉ ጥረት አድርጎ ፖላንድ ወዳሉ ጎረቤት ሀገራት እንዲሄዱ ተማጽኖ ማቅረባቸው ተገለጸ። የሩሲያን ወረራ ተከትሎ በዩክሬን ያሉ ኢትዮጵያን በከፍተኛ ድንጋጤና ፍርሃት ውስጥ እንደሚገኙ ነግረውኛል። መንግስት የቻለውን ሁሉ ጥረት አድርጎ እንደ ፖላንድ ወዳሉ ጎረቤት ሀገራት እንዲሄዱ እንዲያመቻችላቸው ተማጽኖ ማቅረባቸውን ጠቅሶ ጋዜጠኛ ኤልያስ መሰረት ዘግቧል። ሌሎች ሀገራት ዜጎቻቸውን በማውጣት ላይ ይገኛሉ ያለው ጋዜጠኛው በደረሰው መረጃ መሰረት ለከፍተኛ ትምህርት ወደ ዩክሬን ሄዱ 49 ተማሪዎች ያሉ ሲሆን በአጠቃላይ ግን ከ400 እስከ 500 የሚጠጉ ኢትዮጵያን በዩክሬን እንደሚገኙ ተገልጿል። ኬንያ ከ270 በላይ የሆኑ ዜጎቿን ለማውጣት እንቅስቃሴ እንደጀመረች ከኬንያ ጋዜጦች ማረጋገጡን የጠቀሰው ጋዜጠኛው የኛ ዜጎች ሁኔታ አስመልክቶ ውጭ ጉዳይ ለመጠየቅ ሞክሮ እስካሁን እንዳልተሳካና ለውጥ ካለ እንደሚያሳውቅ ገልጿል። የዩክሬን ዜጎች ከተሞችን ለቀው እየተሰደዱ መሆኑን በመጥቀስ በጦርነት ሳቢያ የአፍጋኒስታን ዜጎችም ባለፈው ነሐሴ ወር ከከተሞች የሸሹበትን ሁኔታ አስታውሷል። ይህ በእንዲህ እንዳለ በዩክሬን ተማሪ የሆነችው ኢትዮጵያዊት የሚሳኤል ፍንዳታው ርችት መስሏት ጭምር እንደነበርና ሕዝቡ በድንገተኛ የሩሲያ ጥቃት እጅጉን ተደናግጦ እንደሚገኝ በዩክሬን የምትገኘዋ ኢትዮጵያዊት ኤሌኒ አብሮም ለቢቢሲ ገልጻለች። በጦርነቱ የተፈጠረውን ድንጋጤና ያለውን ሁኔታ በተመለከተ ከስፍራው እንደገለጸችው ታክሲ ማግኘት አይቻልም፣ ሱፐር ማርኬት የለም፣ ባንክ በጣም ብዙ ወረፋ አለ፣ ቅድሚያ የሚሰጡት ለራሳቸው ዜጋ ነው፣ ለሌላ ሀገር ዜጋ ከባድ ነው ማለት ሁኔታውን ገልጻለች። ሙሉ ወረራ ተፈጽሞብናል የሚሉት የዩክሬን ባለስልጣናት እስካሁን በሞስኮ ጥቃት ከ40 ያነሱ ወታደሮች መገደላቸው የተገለጸ ሲሆን በርካታ የዩክሬን ወታደራዊ ተቋማትና የደህንነት መስሪያ ቤቱ ጭምር ጥቃት እንደተሰነዘረበት እየተገለጸ ነው። ማንም ክትትል ለኢትዮጵያ እንደማያደርግ፣ የኢትዮጵያ ኤምባሲ እዛ እንደሌለ፣ የኢትዮጵያ ኤምባሲ ያለው ሩሲያ መሆኑና ሌሎች ሀገራት ዜጎች ከኤምባሲዎቻቸው የሚሰሙትን ሲነግሩን ኤምባሲዎቻቸው ዜጎቻቸውን ውጡ ሲሉ ነበር፣ ይሄ ለእኛ ድንገተኛ ነገር ነው የሆነብን በማለት መዘናጋታቸውን ገልጻለች። ብዙ ኢትዮጵያ የለም ግን የማውቃቸው ተማሪዎች አሉ። ኪየቭ ሰላም ላይሆን ስለሚችል ለፖላንድ ድንበር ወደምትቀርብ ሌቪቭ ወደምትባል ከተማ ይሄዳሉ። ከምንቸኩል እዚሁን ቆይ ብለው በዩክሬን ዋና ከተማ ኪየቭ የቆዩ እንዳሉም ጭምር ገልጻለች። 5 የሚሆኑ ኢትዮጵያውያን ተማሪዎች ወደ ሌቪቭ ከተማ መሄዳቸውና ሌሎች ግን እንደሷ ኪየቭ ውስጥ መቅረታቸውን የጠቀሰችው ተማሪ ጥቃቱ መከፈቱን ተከትሎ ሁሉም ቤት ውስጥ ሆኖ የሚመጣውን እየተጠባበቀ ይገኛል ስትል ገልጻለች። አንዳንድ ቸልተኞች ደግሞ አሉ፣ ምንም የማይመስላቸው አሉ፣ ውሻውን መንገድ ላይ የሚያናፍስ አለ በማለት የሀገሪቱ ዜጎችን ሁኔታ ጠቅሳ
ሲወጣ ሌላኛው በጣም ሰክቶ ሻንጣ ይዞ ሲወጣ ታያለ በማለት ያለውን ሁኔታ ተቆማለች። ይበንድ እንዳለ ኢትዮጵያ በእስራኤልና በፍልስጤም በደቡብ አፍሪካ አፓርታይድ ጊዜ በዌስተርን ሰሃራ ሪፐብሊክ በገልፍ ጦርነትና በየመን ጉዳይ ከዚህ ቀደም ያዘቻቸውን አቋሞች በማስተዋወስ በሊግ ኦፍ ኔሽንና በተባበሩት መንግስታት ዲዩም በአፍሪካ እንደ ድርጅት አፍሪካ ህብረት ብሎም በአለም አቀፍ ድርጅቶች የቀደሙ የኢትዮጵያ መንግስታት ገዢዎች የወሰዷቸው አቋሞች በውስጥ ጉዳያችን ቀጥተኛ ሚና እንደነበራቸው በማስተዋወስ አሁንም በራሺያ ፌዴሬሽንና በዩክሬን ብሎም በኔቶ ሀገራት መካከል የተገባው ፍጥጫና ጦርነት ላይ በጣም ጥንቃቄ የተሞላበት አካሄድ እንደሚያስፈልግ የቀድሞ የውጭ ጉዳይ ባልደረባ የነበረው አክቲቪስት ሙሉነ ዮሐንስ አስተያየቱን ገለጸ። እዚህ ላይ የቀድሞ ነባር ዲፕሎማቶችን ምክረ ሀሳብ መጠቀም ቢቻል ለሀገር ይበጃል፣ ሚዲያው ደግሞ የመስኩ ባለሙያዎችን እያቀረበ ያወያይ በማለት ኢትዮጵያ ውሳኔዋን ቀደም ሲል የሀገርን ጥቅም በማስቀደም ከተወሰኑት ውሳኔዎች ጋር ማስታረቅ እንዳለባት አስተያየቱን አስፍሯል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። የአሜሪካ አስተዳደር በኢትዮጵያና በኤርትራ ላይ ያነጣጠረ ማዕቀብ ለመጣል የሚያደርገው እንቅስቃሴም ጉዳቱ የከፋና ህገወጥ መሆኑ ተገለጸ። ለጥቁሮች መብት የሚታገለው ብላክ አጀንዳ ሪፖርት የሰኘው ድረ ገጽ ኢትዮጵያን በተመለከተ በወዳጅነት ስር ገጹ እንዳሰፈረው በኢትዮጵያ ውስጥም ሰላም መረጋጋትና ዲሞክራሲ ለማምጣት በሚል የአሜሪካም የተወካዮች ምክር ቤት በቅርቡ የውጭ ጉዳይ ኮሚቴው ለህዝብ እንደራሴዎች ለውሳኔ ያቀረበው ሃውስ ሪዞሉሽን ወይም በእንግሊዝኛው መጻረ ቃል ኤችአር 6600 የተባለው ረቂቅ ህግ ለኢትዮጵያ የማይገባ ጉዳቱ ብርቱ የሆነ የዲሞክራሲና የሰላም ግብአትን በአግባብነትም ያላገናዘበ የረቂቅ የህግ አንቀጽ ነው። ጉዳቱም ለኢትዮጵያም ሆነ ለኤርትራም የከፋና ህገወጥ ነው ብሎታል። ከኢትዮጵያም በአንድ በኩል ጤናማ ግንኙነት ለመመስረት በእንቅስቃሴ ላይ መሆኑ የሚነገርለት፣ በሌላ በኩል የተለያዩ ጸረ ኢትዮጵያ ማዕቀቦችን ለመጣል በሂደት ላይ የሚገኘው የአሜሪካ አስተዳደር ከትውልደ ኢትዮጵያውያን ከትውልደ ኤርትራውያንና የአፍሪካ ቀንድ ዜጎች በኩል ብርቱ ተቃውሞ የገጠመው ሲሆን የኢትዮጵያና የኤርትራ ጉዳይ ያገባናል የሚሉ ሁሉም ወገኖች በሚገኙባቸው የአሜሪካ ግዛቶች ለሚኖሩ የህዝብ እንደራሴዎች ቅድሚያ ማስጠንቀቂያ እንዲሰጧቸው፣ ካልሆነ ግን በመጪው ህዳር በሚካሄደው ምርጫ ላይ ሂሳብ እንደሚያወራርዱም የትውልደ ኢትዮጵያን ጥምረት የሆኑ የተለያዩ የእንቅስቃሴ ቡድኖች ጥሪ በማቅረብ ላይ እንደሚገኙ በተለያዩ ጊዜ መዘገባችን አይዘነጋም። ኢትዮጵያ ጦርነቱን ተከትሎ የተፈጸሙ ከባድ የሰብአዊ መብት ጥሰቶችን ለማጣራት የተቋቋመ የምርመራ ቡድን ስልጠና እየወሰደ እንደሆነ ተገለጸ። በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ከባድ የሰብአዊ መብት ጥሰቶችን ለማጣራት ለተቋቋመ የምርመራ ቡድን ዓለም አቀፋዊ ደረጃውን የጠበቀ የወንጀል ምርመራ ለማካሄድ የሚያስችል ስልጠና በኢትዮጵያ በአዳማ ወይም ናዝሬት ከተማ እየተሰጠ መሆኑ ተገልጿል። በተባበሩት መንግስታት የሰብአዊ መብት ኮሚሽን፣ የተባበሩት መንግስታት የአደገኛ መድኃኒትና ወንጀል መከላከል ጽህፈት ቤት እንዲሁም በኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ትብብር እየተሰጠ ባለው በዚሁ ስልጠና በልዩ የወንጀል ምርመራ አካሄድ ላይ ያተኮረ መሆኑም ተገልጿል። ኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት ጥምር ቡድን አስቀድመው በትግራይ ክልል የተፈጸሙ የተለያዩ የሰብአዊ መብት ጥሰቶችን በማጣራት ጥቅምት 22/2014 ዓ.ም ዝርዝር ግኝቱን ይፋ ማድረጉን በዚሁ ስልጠና ወቅት አስታውሰዋል። ከዚህ ቀደም በወጣው በዚሁ የጥምር ሪፖርት የኢትዮጵያ መንግስት ኃይሎችን ጨምሮ በግጭቱ ተሳትፎ የነበራቸው አካላት በተለያዩ ደረጃ የሚገለጽ የሰብአዊ መብት ጥሰቶች መፈጸማቸው የተገለጸ ሲሆን የኢትዮጵያ መንግስት በሪፖርቱ ላይ የተመለከቱ ማጠቃለያዎችና ግኝቶችን የሚቀበል መሆኑን፣ ምክረ ሀሳቦቹ ወደ ተጨባጭ የፍትህ ስርዓት ለመመለስ ተፈጸሙ የተባሉት ከባድ የወንጀል ድርጊቶች ሁሉ የፍትህ ስርዓቱን በመጠቀምና በማጣራት የወንጀልና የአስተዳደር ተጠያቂነት እንደሚሰፍን አለመግባቱም ተጠቅሷል። ይህንኑ ተግባራዊ ለማድረግ በጥምር ቡድኑ የምርመራ ሪፖርት ላይ የተመለከተውን ዋና ምክረ ሀሳብ መንግስት የሚያካሄደውን የከባድ ሰብአዊ መብቶች ጥሰት ምርመራ ሁሉን አቀፍ ነጻና ዓለም አቀፋዊ ደረጃውን በጠበቀ መልኩ እንዲካሄድ ለማድረግ መታሰቡም ተገልጿል። ግስ ከፌዴራል አቃቢ ህግ፣ ከፌዴራል ፖሊስና ከክልል ፍትህ ቢሮዎች የተውጣጡ አባላትን የያዘ 10 ከፍተኛ የወንጀል ምርመራ ቡድኖች ማደራጀቱም ተገልጿል። በስልጠናው በሶስቱም ተቋማትና ለዚሁ ዓላማ በተቋቋመው የሚኒስትሮች ግብረ ኃይል ሴክሬታሪያት ትብብር የተዘጋጀ መሆኑም ተገልጿል። በግጭቱ ተሳታፊ ተዋናዮች የተፈጸሙ ጥፋቶች ምርመራን በማካሄድ ግልጽና ከተጽዕኖ ነጻ በሆነ ሂደት ምርመራ በማድረግ ተጠያቂነትን ለማረጋገጥ እንዲቻል ያደርጋል ተብሏል። በዓለም አቀፍ ደረጃ የተሻሉ ተሞክሮች አሰራር ላይ የተመረኮዘ ምርመራ በማካሄድ የወንጀልና የአስተዳደር ተጠያቂነትን በተጨባጭ
ለማረጋጋት ያለውን የፖለቲካ ቁርጠኝነት በግልጽ የሚያሳይ እንደሚሆን ከፍትህ ሚኒስቴር የወጣው መረጃ ይገልጻል። ይበንዲ እንዳለ ኢትዮጵያ ሰብአዊ መብት ኮሚሽንም ሆነ ተባበሩት መንግስታት ድርጅት ስር ያለው የሰብአዊ መብት ተቋም በአማራና አፋር ክልል በጦርነቱ ሳቢያ የደረሱ የሰብአዊ መብት ጥሰቶችን በተመለከተ እስካሁን ድረስ በጋራ በትግራይ የነበረውን ጦርነት ለማጣራት እንዳደረጉት እንቅስቃሴ ያልጀመሩ ሲሆን የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በአፋርና አማራ ክልል የተፈጸሙ ሰብአዊ መብት ጥሰቶችን በተደጋጋሚ መረጃ እየሰበሰብኩ ነው በሚል በተጠቃለለ መንገድ እስካሁን አለማውጣቱ ሲያስወቅሰው መቆየቱ ይታወሳል። የሕብር ሬዲዮ መረጃ ምንጭ ነው። ኢትዮጵያም ናይጄሪያም ደቡብ አፍሪካና አልጄሪያም የጋራ ግንባር ፈጠሩ። ግብጽ በህዳሴው ግድብ ዙሪያ አስቸኳይ ውይይት ይካሄድ ስትል ጥሪ አቀረበች። ሰሞኑን በአውሮፓ ቤልጅየም ብራስልስ ላይ በአፍሪካ ህብረትና በአውሮፓ ህብረት መሪዎች መካከል በተካሄደው 6ኛው የመሪዎች ስብሰባ ላይ የተሳተፉትም የኢትዮጵያም የናይጄሪያም የደቡብ አፍሪካና የአልጄሪያ መሪዎች የቡድን አራት ህዝቦች ወይም ግሩፕ 4 ኔሽንስ የተባለ በተለያዩ የአፍሪካ ተኮር ጉዳዮች ላይ የሚያውጠነጥን ግንባር መስረታቸውን አስታውቀዋል። አራቱ አገራትም ልዩነቶቻቸውን ወደ ጎን በማድረግ በአፍሪካ አህጉር ጉዳይ ዙሪያ የሚኖራቸውን አቋም የሚያንጸባርቁበት የመስማማትም አውድ ያለው መሆኑን የገለጸው ሚድል ኢስት ሞኒተር ድረገጽ በኢትዮጵያው የህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ለበርካታ ጊዜያትም በተቃርኖ መንገድ ላይ የምትገኘው ግብጽ ይህንን የአራቱን ጣምራ ቡድን አገራትን መቋቋምን ተቃወማለች ብሏል። ከግብጽ ጋር በተያያዘ የህዳሴው ግድብ ነክ ዜና፣ የህዳሴው ግድብ የመጀመሪያም የኤሌክትሪክ ኃይል ማመንጨቱን በኦፊሴል የኮነነችው ግብጽም ተቋርጦ የነበረው የህዳሴው ግድብ ድርድር ዳግም በአስቸኳይ እንዲቀጥል ካይሮ ለአፍሪካ ህብረት ደብዳቤ ማመልከቷም ታውቋል። አልአረቢያም አልጀዲድ የተሰኘ ድረገጽ ከዲፕሎማቲክ ምንጮች አገኘሁት ባለው ዘገባው ኢትዮጵያም ያለ አንዳች ተቀናቃኝ የህዳሴው ግድብ የኤሌክትሪክ ኃይል ለማመንጨትም እንድትችል በማድረግ ረገድ በአፍሪካ ህብረት ውስጥ አንድ ስማቸው ያልተገለጸም ከፍተኛ ባለስልጣን ከኢትዮጵያ ጎን ወግነዋል የሚል ስሞታም ከካይሮ በኩል ተሰምቷል ብሏል። ዛሬ አዲስ አበባ ላይ ለጋዜጠኞች መግለጫ የሰጡትም በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የህዳሴው ግድብ ለግብጽም ሆነ ለሱዳን ጠንቅ አይደለም፣ ድርድሩም የተስተጓጎለው ከግብጽና ከሱዳን በኩል በቀረቡት የተለያዩ ጥያቄዎች ምክንያትም የህዳሴው ግድብ በግንባታው እስካልተቋረጠም ድረስ የኤሌክትሪክ ኃይል ማመንጨቱ የሚጠበቅና ተፈጥሯዊ ክስተት ነው ሲሉ አምባሳደር ዲና የግብጽንና የሱዳንን ወቀሳዎችን አጣጥለውታል። ባለፈው እሁድ የመጀመሪያው የህዳሴው ግድብ ተርባይን 300 ሜጋዋት ኃይል ማመንጨቱ በይፋ መጀመሩን መግለጹን ተከትሎ ሱዳን፣ ግብጽና የአረብ ሊግም ቅሬታ አዘል ተቃውሞ ማሰማታቸው ኢትዮጵያም ግብረ መልስ መስጠቷን መዘገባችን አይዘነጋም። ለፖለቲካ እስረኞች በነጻ ጥብቅና የቆሙ ጠበቆች ምስጋና ተቸራቸው። ዛሬም ወደፊትም የሚደረግ ኢፍትሐዊነት ካለ ያላንዳች ክፍያ አብረናችሁ ነን ሲሉ ጠበቆች ተናግረዋል። ባልደራስ እውነተኛ ዲሞክራሲ ፓርቲ ዛሬ ሐሙስ የካቲት 17 2014 ዓ.ም በዋና ጽህፈት ቤቱ ለፖለቲካ እስረኞቹ አመራሩና ለፓርቲው ጭምር የነጻ ጥብቅና አገልግሎት ሲሰጡ ለቆዩት ጠበቃ ቤተ ማርያም አለማየሁ፣ ሄኖክ አክሊሉና ሰለሞን ገዛኸኝ የምስጋና መርሃ ግብር ያዘጋጀ ሲሆን ጠበቆች ከእውነት ጎን በመቆም ላደረጉት አስተዋጽኦ ፓርቲውና ከፍተኛ አመራሮቹ ምስጋናቸውን የገለጹ ሲሆን ድርጅቱ የምስጋና ምስክር ወረቀት ሰጥቷቸዋል። ጠበቆቹ በበኩላቸው ዛሬም ወደፊትም የሚደረግ ኢፍትሐዊነት ካለ የአላንዳች ክፍያ አብረናችሁ ነን ሲሉ ገልጸዋል። ጠበቃ ቤተ ማርያም አለማየሁ በመርሃ ግብሩ ላይ ባደረጉት ንግግር ለብዙ ሰዎች የጥብቅና አገልግሎት ሰጥቻለሁ፣ ምን ያህል ሰዎች አመስግነውኛል ብዬ ሳስብ ሙያው ራሱ እድለኛ አይደለም የሚል ድምዳሜ ላይ ደርሼ ነበር። አሁን እርሱን የሚያስቀይር ነገር ነው የተፈጠረው በማለት የባልደራስ እውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ዘርፍ ለጠበቆቹ ባዘጋጀ የምስጋና ዝግጅት ላይ ተገኝተው አስተያየታቸውን ሰጥተዋል። የባልደራስ አመራሮች እስክንድር ነጋና አቶ ስንታየው ቸኮል በፖሊስ መያዛቸውን ከሰሙበት ቅጽበት ጀምሮ ለነሱ ጥብቅና የመቆም ፍላጎት እንዳደረባቸው የገለጹት ጠበቃው ለጠበቃ መከፈል የለበትም፣ በነጻ አከራክራለሁ ብዬ ነው የመጣሁት፣ ስለተደረገልን ሁሉ አመሰግናለሁ፣ ዛሬም ወደፊትም የሚደረግ ኢፍትሐዊነት ካለ ያለ ገንዘብ ክፍያ ሁልጊዜም አብረናችሁ ነን ሲሉ አስተያየታቸውን ሰጥተዋል። የባልደራስ የህግና የሰብአዊ መብት ኃላፊ ጠበቃ ሄኖክ አክሊሉ በበኩሉ ገንዘብ ሊከፈለኝ አይደለም፣ ከፍዬ ብቆም በጣም ነው ደስ የሚለኝ፣ እነ እስክንድር ለታሰሩበት መዝገብ በመከራከሬ ክብር ይሰማኛል ብለዋል። መዝገቡ ለብይን ከተቀጠረ በኋላ ሌላ እጅ ባይገባበት በነጻ ይወጡ እንደነበር ምንም ጥርጥር አልነበረውም ያለው ጠበቃው ባልደረቦቼ ቤተ ማርያምና ሰለሞን አብረውኝ ችሎት ሲቆሙ የሚሰማኝን ደስታ እኔና ፈጣሪ ነን የምናውቀው፣ በሙያቸው በዚህ ደረጃ የሚቆሙ ጠበቆች ማግኘት አስቸጋሪ ነው፣ ተናበን ሰርተን ጥሩ ውጤት አምጥተናል፣ ወደፊት
የምንሰራው ብዙ ነው በማለት በዚሁ ዝግጅት ላይ ተናግሯል። ለዲሞክራሲ ስንታገል በሐሰት ተከሰስን አንድ በህዋት ጊዜ ለፖለቲካና ለህሊና እስረኞች ጥብቅና በመቆም የሚጣውቁ ጠበቃ ጠይቀን ብዙ ሚሊዮን ብር እንድንከፍላቸው ጠየቁንና ተውነው እነኚህ ጠበቆች ግን ደሞዝ አልከፈልናቸውም በነጻነት የተከራከሩልን ነገር ግን ልጆቻቸው የሚኮርባቸው ለህሊናቸው ያደሩ ጠበቆች ሆነዋል በኢትዮጵያ ህዝብና በፈጣሪ ስም ከልብ አመሰግናቸዋለሁ ሲል የባልደራስ ፕሬዝዳንት እስክንድር ነጋ መስጋናውን ገልጿል። ፕሮግራሙን ያዘጋጀ የባልደራስ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል በበኩሉ ሶስቱ ጠበቆች ያሰተኛ ምስክሮቹን በመስቀለኛ ጥያቄዎች ያጋለጡበትን ተግባር በማድነቅ በመራግብሩ ላይ ታደሙት የፌደራል የባልደራስ የውጭ ጉዳይ ኃላፊ ዶክተር ሰለሞን ተሰማ በበኩላቸው ጠበቆቹ ለባልደራስና ለግፍ እስረኞች ላደረጉት ብቻ ሳይሆን ለኢትዮጵያ ላደረጉት አስተዋጽኦ አመስግነው ክሱ ሐሰተኛ መሆኑን ከህግ አንጻር ያጋለጡት ጠበቆች መሆናቸውን በማስታወስ የኢትዮጵያ ህዝብ ከተሳሳተ መረጃና ፍረጃ እንዳዳኑትም አብራርተዋል። በስር ላይ ያለ ሰው በመርጫ መወዳደር እንደሚችል ያሳዩት እነርሱ መሆናቸውና ባልደራስን በመወከል መርጫ ቦርድን የከሰሱበትም ሂደት በመድረኩ ላይ ተወስቷል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። የቀድሞ የኢትዮጵያ ንጉስ የሆኑት የቀዳማዊ ኃይለ ሥላሴ ቤተሰቦች መካከል አንዱ የሆኑት ልዑል ጆል ዳዊት መኮንን እና ባለቤታቸው ልዕልት አሪያና በኢትዮጵያ ታሪክ ዙሪያ የሚያተኩር የሚዲያ ተቋም ማቋቋማቸውን ገለጹ። ልዑሉም ዝቅተኛ ኑሮም እንደሚመቻቸውም ተናገሩ። ከኢንሳይደር ድረገጽ ጋር በበይነ መረብ ማለትም በዙም አማካኝነት ቃለ ምልልስ ያደረጉትም በአሁኑ ወቅትም በአሜሪካውም ካሊፎርኒያ ግዛትም ሎስ አንጀለስ ከተማ ውስጥ የሚኖሩትም የቀዳማዊ ኃይለ ሥላሴ የልጅ ልጅ ልጅ የሆኑትም ልዑል ጆል ዳዊት መኮንን አሮጌው ዓለም አዲሱ ዓለም ኦልድ ወርልድ ኒው ወርልድም የተሰኘ በጥቁር ህዝቦች በተለይ በኢትዮጵያም ገናና ታሪክ ዙሪያ የሚያተኩር የሚዲያ ተቋም መክፈታቸውን ገልጸዋል። ባለቤታቸው ልዕልትም አሪያናም ልትወለድ መጽሐፍ ለማሳተም ከመጨረሻው ምዕራፍ ላይ መሆናቸውን ለኢንሳይደር ገልጸዋል። ልዑል ጆል ከዚህ በተጨማሪም የኢትዮጵያውያን ንጉሳውያን ቤተሰቦችን ታሪክ የሚያወሳም ዘ ክራውን የተሰኘ የቴሌቪዥን ተከታታይ የሙከራ ፕሮግራም በማካሄድ ላይ መሆናቸውን የገለጹ ሲሆን ከባለቤታቸው ከልዕልትም አሪያናም ጋር ከዛሬ 2 ዓመት በፊትም ትዳር ከመመስረታቸው በፊትም ሆነ በኋላም ምን አይነት የኑሮ ዘይን እንደሚከተሉ ለቀረበላቸው ጥያቄ ልዑል ጆል ዳዊት መኮንን ሲመልሱ በአብዛኛው ጊዜ ራሴን ዝቅ አድርጌ እንደ ማንኛውም ተራ ዜጋ የመኖርን የህይወት ስልትን መከተል እመርጣለሁ። በአንዳንድ ቦታዎች ስንጓዝ ኢትዮጵያም ንጉሳዊ ስርዓት እንደነበራትም የማያውቁ በርካታ ሰዎችን ስሰማም በእጅጉ ይገርመኛልም ብለዋል። ልዑል ጆል እና ባለቤታቸው ልዕልትም አሪያና በቀዳማዊ ኃይለ ሥላሴም የህይወት ታሪክ ዙሪያ የሚያውጠነጥን ሲኒማም እያዘጋጁ መሆናቸውን ኢንሳይደር ድረገጽም አክሎ ዘግቧል። የኦሮሚያ ክልል ፍርድ ቤት የጋዜጠኛ ታምራት ነገራን ጉዳይ ማየት ስልጣን እንደሌለው ጠበቃው ገለጹ። ፍርድ ቤቱ ተጨማሪ ጊዜ ቀጠሮ ሰጥቷል። ለ77 ቀናት በእስር ላይ የቆየው ጋዜጠኛ ታምራት ነገራ በጠበቃው አማካኝነት ዛሬ ለፍርድ ቤት ባቀረበው ጥያቄ ተጨማሪ ጊዜ እንዲሰጠው የጠየቀው የኦሮሚያ ፖሊስ ተጨማሪ ጊዜ ሊሰጠው እንደማይገባና ፍርድ ቤቱም ጋዜጠኛውን ፖሊስ በሽብር ወንጀል እንደሚጠረጥረው መግለጹን መሰረት በማድረግ የሽብርን ጉዳይ የማየት ስልጣን ያለው የፌዴራል መንግስት እና ጉዳዩንም የመመርመር ስልጣን ያለው የፌዴራል ፖሊስ በመሆኑ ፍርድ ቤቱ በሌለው ስልጣን ውሳኔ እንዳይሰጥ ጠይቋል። በኦሮሚያ ክልል የገላን ፍርድ ቤት በበኩሉ በጋዜጠኛ ታምራት ነገራ ላይ የኦሮሚያ ፖሊስ የጠየቀውን ተጨማሪ የጊዜ ቀጠሮ 14 ቀን በመፍቀድ ተለዋጭ ቀጠሮ ሰጥቷል። የገላን ከተማ ወረዳ ፍርድ ቤት ለዛሬ በጋዜጠኛ ታምራት ነገራ ላይ ሰጥቶት የነበረው ቀጠሮ የኦሮሚያ ፖሊስ ኮሚሽን ከዚህ ቀደም በነበረው ችሎት በተፈቀደለት 7 የምርመራ ቀናት ያከናወናቸውን ተግባራት ለማዳመጥ የነበረ ሲሆን ፖሊስ በተፈቀዱት ጊዜያት ተጠርጣሪ የተጠረጠረበትን ጉዳይ አጣርቶ ውጤቱን እንዲያቀርብ ፍርድ ቤት ቢታዘዝም በዛሬው ችሎት ግን ምርመራዬን አልጨረስኩም ማለቱ የታምራት ጠበቃ የሆኑት ገመቹ ገልጸዋል። የኦሮሚያ ፖሊስ የጋዜጠኛ ታምራት ነገራን ስልክ፣ ሚሞሪ ካርድ እና ኮምፒውተሮች ለመመርመር ተጨማሪ ጊዜ ያስፈልገኛል ያለ ሲሆን የጋዜጠኛ ታምራት ነገራ ጠበቃ በበኩላቸው ጋዜጠኛው የተጠረጠረበት ወንጀል ተፈጸሙ ከተባሉበት መንገድ ጋር እንደሚያያዝ፣ ታምራት ነገራ የተጠረጠረባቸው ወንጀሎች በሚዲያ አማካኝነት ተፈጸሙ የተባሉ ወንጀሎች መሆናቸውን በማስታወስ በዚህ ጉዳይ ጊዜ ቀጠሮ መስጠት አይቻልም፣ ህጉም አይፈቅድም፣ ክልከላ አድርጓል በማለት ህጉን ለማስታወስ ሞክረዋል። አቃቢ ህግ መረጃዎችን አጠናክሮ ቀጥታ በፍርድ ቤት ክስ እንዲመሰረት ነው ህጉ የሚደነግገው በማለት ለገላን ከተማ ወረዳ ፍርድ ቤት ጥያቄ ያቀረቡት ጠበቃው ጋዜጠኛው የተጠረጠረበት ወንጀል መመልከት ያለበት የኦሮሚያ ፖሊስ ኮሚሽን እና የኦሮሚያ ፍርድ ቤት ሳይሆን የፌዴራል ፍርድ ቤት መሆኑን ገልጸዋል። ጋዜጠኛ ታምራት ከተጠረጠረባቸው ወንጀሎች አንዱ የሽብር ወንጀል ሲሆን በፌዴራል ከፍተኛ ፍርድ ቤት የሚታይ መሆኑን በማስታወስ የገላን ከተማ ወረዳ ፍርድ ቤት በዚህ ጉዳይ የጊዜ ቀጠሮ የመስጠት ስልጣን እንደሌለው ጠበቃው ገልጸዋል። ሽብር ወንጀሎች የሚመረመሩት በፌዴራል ፖሊስ ስለሆነ የኦሮሚያ ፖሊስ የመመርመር ስልጣን የለውም ያሉትን መከራከሪያቸውን ፍርድ ቤቱ ወደ ጎን በማድረግ ተለዋጭ
ቀጠሮ ሰጥቷል። በጋዜጠኛ ታምራት ነግራ ላይ የኦሮሚያ ፖሊስ አሉኝ ያላቸውን የክስ ጭብጦችን ባለፈው ይፋ ያደረገ ሲሆን ከስምንቱ ክሶች ውስጥ ጠቅላይ ሚኒስትር ዶክተር አብይን የሚናገሩን ነገር የማያውቅ ለሀገርም ችግር የሆኑ ሰው ናቸው በሚል የገለጸውና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ገተት ማለቱን የሀገሪቱን ወጣን ደረጃ ዝቅ በማድረግ አስቦበት እየሰራ የሚገኝ ነው በማለት ጠቅሰን መዘገባችን ይታወሳል። የአፍሪካ ህብረት መሪዎችም በዩክሬን የተፈጠረው ጉዳይ ያሳስበናል ሲሉ መግለጫ ሰጡ። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪሳልና የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት ሙሳ ፋቂ በዩክሬን የተፈጠረው ሁኔታ አሳሳቢ ነው በማለት የሩሲያን እርምጃ ነቅፈዋል። ፕሬዝዳንት ማኪሳል የአፍሪካ ህብረት ኮሚሽን ሊቀመንበርና ባለስልጣናቱ በጋራ የአፍሪካ ህብረት መሪዎች በጋራ ባወጡት መግለጫ የሩሲያ ፌዴሬሽንና ሌላ ማናቸውም ቀጠናዊ ወይም ዓለም አቀፍ ተዋናይ ዓለም አቀፍ ህግጋት እንዲሁም የዩክሬን የግዛትና ብሔራዊ አንድነት እንዲያከብሩ ማኪሳልና ሙሳ ፋቂ በጥምረት ጥሪ አቅርበዋል። ሁለቱ ወገኖች በአፋጣኝ የተኩስ አቁም ላይ እንዲደርሱና ያለ መዘግየት በተባበሩት መንግስታት ድርጅት በኩል ፖለቲካዊ ድርድር እንዲጀምሩ ሲሉ ጥሪያቸውን አቅርበዋል። እንደ አፍሪካ ህብረት ሁሉ በተባበሩት መንግስታት ድርጅት የሜክሲኮ ተወካይ በዩክሬን ውጊያ የገጠሙ የተኩስ አቁም ላይ እንዲደርሱ ጥሪ የቀረበ ሲሆን ኃይል መጠቀምም ሆነ በኃይል ማስፈራራት እንቃወማለን ያሉት ሜክሲኮ አምባሳደር ዮአን ራሞን መሪዎች ሰላማዊ መፍትሄ ማፈላለጋቸውን እንዲቀጥሉ ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው የፕሬዝዳንት ፑቲን ወታደሮች ዩክሬንን ከማጥቃት ያቆሙ ለሰላም እድል ይስጡ በርካታ ሰዎች ሞተዋል ሲሉ በጸጥታ ጥበቃው ምክር ቤት በተደረገ ስብሰባ ላይ ትላንት አስቀድመው ተማጽኖ አቅርበው ነበር። የተባበሩት መንግስታት የስደተኞች መርጃ ድርጅት ዩኤንኤችሲአር ሩሲያ በዩክሬን በጀመረችው ወታደራዊ እርምጃ በሰላማዊ ሰዎች ላይ የሚያስከትለው ሰብአዊ መዘዝ አስከፊ ነው በማለት በጦርነት አሸናፊ የለም ነገር ግን ቁጥር ስፍር የሌላቸው ነፍሶች ይመሳቀላሉ ሲል መግለጫ አውጥቷል። የተባበሩት መንግስታት ድርጅት የጸጥታው ጥበቃው ምክር ቤት ሩሲያ በዩክሬን ጥቃት መጀመሯን በሚያወግዝ የውሳኔ ሐሳብ ላይ አርብ ድምጽ ይሰጣል ተብሎ የሚጠበቅ ሲሆን ውሳኔ ሐሳቡ ወታደራዊ ጣልቃ ገብነትን ሊያካትት ይችላል የሚል ዘገባዎች እየወጡ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን አገራቸው ያቀረበቻቸው የደህንነት ሁኔታዎች ራባያን ለማክበር ፈቃደኛ ባለመሆናቸው በዩክሬን ወታደራዊ እርምጃ እንዲወሰድ ለማዘዝ ተገድጃለሁ ብለዋል። በሌላ በኩል ከሩሲያ ጋር ቀጥታ ውዝግብ ውስጥ የገባው ኔቶ የሩሲያን ወረራ ሆን ተብሎ የታቀደና ለረጅም ጊዜ የታሰበበት እንደነበረ መግለጽ በጉዳዩ ላይ ተጨማሪ ውሳኔ ይሰጣል ተብሎ የተጠበቀ ነው። የሩሲያው ፕሬዝዳንት ፑቲን የዩክሬን ወታደሮች መሳሪያቸውን እንዲያወርዱና ወደ የቤታቸው እንዲሄዱ ጥሪ አቅርበዋል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። ኢትዮጵያን ጨምሮ የ35 ሀገራት ዜጎች የሚገኙበት 157 ውድ የሰው ልጅ ህይወትም በቢሾፍቱ ደብረ ዘይትም ሰማይ ላይ የጠፋበትም የኢትዮጵያ አየር መንገድ ንብረት የሆነው የቦይንግ 737 ማክስ አውሮፕላን ታሪክም በሲኒማ መልክም ቀረበ። የመገናኛ አውታር በሆነው ኔትፍሊክስ አማካኝነት በሲኒማ መልክም የቀረበው የኢትዮጵያና የኢንዶኔዥያም አየር መንገዶች በአንድ አመት ባልሞላ ጊዜ ውስጥ ባለፈው ጥቅምት ወይም ኦክቶበር 29 2018 እና መጋቢት ማርች 10 2019 አውሮፓ አቆጣጠር በአጠቃላይ 387 ሰዎችን ያጡበት የቦይንግ 737 ማክስ አውሮፕላን አደጋ ዙሪያ የሚያተኩር ዳውንፎል አወዳደቅ የተሰኘው ሲኒማ ለተመልካቾችም ቀርቧል። የኢንዶኔዥያው ላዮን ኤር ፍላይት 610 ቦይንግ አውሮፕላን ፓይለት ባለቤት የሆነችው ሰዓቱን በውል ባላስታውሰውም በጠዋት ላይ እንደ ወትሮ ባለቤቴም የጉዞ ቦርሳውን ሸነከፈ። ቁርስም አብረን ተቋደስን። ከጥቂት ሰዓታትም በኋላም ከጓደኛዬ በኩል ስልክ ተደወለ። የባለቤቴን ድምጽም ከዚያ በኋላም አልሰማሁትም ስትል ከውስጧም የማይጠፋው የመለየት መሪር ሐዘኗን በሲኒማው ላይ አካፍላለች። እንደ አውሮፕላን ባለሙያዎች እምነትም ሁለት አውሮፕላኖች በአምስት ወራት ልዩነት በተመሳሳይ ሁኔታ ለመከስከስና የሰዎች ህይወትን ለመቅጠፍም ሲዳረጉ በሲቪል አቪዬሽን ታሪክ ውስጥ ያልተለመደም አሳዛኝ ክስተት ነው ተብሏል። እነዚህ ባለሙያዎችም ታዲያም ቦይንግ ኩባንያም ጥንቃቄ የጎደላቸው አውሮፕላኖቹን በሰማያት ላይ እንዲበሩ ፈቅዶ ነበር ሲሉም ይጠይቃሉ። ይሁን እንጂ ደጎስ ያለ ገንዘብ ያለው መቀመጫውን በአሜሪካ ውስጥ ያደረገው ቦይንግ ችግሩ የአውሮፕላኖቹ ሳይሆን የአብራሪነት ቀደም ተከተል ያልተከተሉት የፓይለቶቹ ስህተት ነው በማለት የፕሮፓጋንዳ ዘመቻም እስከ ማስለፈፍም ገፍቶም ነበር። ጉዳዩም ዓለም አቀፋዊና ከሰዎች ህይወት ጋርም የተያዘ በመሆኑ የተጎጂዎቹ ቤተሰቦችና አግባብነት ያላቸው ባለድርሻ አካላት ባሰሙት ጩኸት ጉዳዩም እስከ አሜሪካ የህዝብ እንደራሴዎች ድረስ በመዝለቁ ቦይንግ ኩባንያም የቴክኒክ ስህተት መስራቱ በመረጋገጡ ኩባንያው 737 ማክስ አውሮፕላንን ከሁለት ዓመት በላይ በሰማያት ላይ እንዳያበርም ለተጎጂዎቹ ቤተሰቦችም የደም ዋጋም እንዲከፍልም ተገዷል። የመልካም ስሙም ኪሳራው እንዲሁ በገንዘብ የማይተመን ሆኗል። ዳውንፎል ቦይንግ ስህተቶቹ ዙሪያም የሚያተኩረው ሲኒማ
የኢትዮጵያን ስምም በዚህ አሳዛኝ ገጠመኙ አውስቶታል። የኢትዮጵያ አየር መንገድም የተሻሻለው ቦይንግ 737 ማክስ አውሮፕላን ዳግም ወደ ሰማይ ላይ ለአገልግሎት ለማብቃትም በቅርቡ የሙከራ ጊዜውን ጨርሶም በልዩ ፕሮግራም ከአዲስ አበባ ወደ ታንዛኒያ ደርሶ መልስ ማድረጉን መዘገባችን ይታወሳል። የወላጆችና የመምህራን ያልተገባ የቁጥጥር ዘዴ ተማሪዎችን ስለልቦና ሊጎዳ ስለሚችል ጥንቃቄ ያሻዋል ተብሏል። የወላጆችና የመምህራን ያልተገባ የቁጥጥር ዘዴ በተማሪዎች ዘንድ አካላዊና ስነልቦናዊ ጉዳት ሊያስከትል ስለሚችል ጥንቃቄ ያሻዋል ሲሉ የስነልቦና ባለሙያዎች መናገራቸው ተገለጸ። በቤተሰብ ሆነ በትምህርት ቤት የልጆች ባህሪ ለማነጽ ወላጆችና መምህራን ጉልህ ድርሻ እንዳላቸው የተቆሙት እነዚህ ባለሙያዎች ወላጆችና መምህራን አካላዊ ቁጣትና ኃይለ ቃልን በተማሪዎች ዘንድ በተደጋጋሚ በመጠቀም አሉታዊ ተጽዕኖ ሊፈጥሩ ይችላሉ ተብሏል። ከልጆች አስተዳደር ጋር በተገናኘ የስነልቦና ባለሙያዎች እንደሚሉት ቁጣት ደካማ የሆነ አላስፈላጊ ባህሪ ማረቂያ መንገድ ሲሆን፣ በኢትዮጵያ ተጨባጭ ሁኔታ ግን ልጆች ካልተቀጡ ያፈነገጠ ስነ ምግባር ይለብሳሉ ተብሎ ስለሚታመን በብዙዎች ዘንድ አካላዊና ስነልቦናዊ ቁጣት እንደሚዘወትር ተስተውሏል። እንዲህ አይነት የልጆች አስተዳደግ ዘይቤ በተማሪዎች ዘንድ አካላዊና ስነልቦናዊ ጉዳት ሊያስከትል ስለሚችል ተመራጭ አለመሆኑን የስነልቦና ባለሙያዎችን ጠቅሶ የመንግስቱ ዜና አገልግሎት ዘግቧል። አዲስ አበባ ሰሞኑን በአንድ ተማሪ ላይ የተስተዋለ ጉዳይ ለወላጆችም ይሁን ለተማሪዎች ጥሩ ትምህርት መሆኑን የጠቀሰው የዘገባ በተማሪው ላይ የተከሰተው ነገር በትምህርት ወድቃለህ አታልፍም ሲባል እናቱ በርሱ ጥፋት ምክንያት ትምህርት ቤት ወላጅ ተብለው እንደሚያፍሩበት መናገራቸውን ተከትሎ በዚህ ምክንያት ተማሪው በደብዳቤ አሳውቆ ከቤተሰቡ መጥፋቱ የወላጅና የመምህራን የስነ ምግባር ማረቂያ ተግባር የሚያስከትሉትን ተጽዕኖ እንደሚያሳይ ተገልጿል። በትምህርቱ የተሻለ ውጤት በማምጣት እንጂ በጥፋት መጠራት እንደማይፈልጉ ወላጅ እናቱ ወይዘሮ አባይነሽ ነጋ መግለጻቸውን ተከትሎ ከመምህሩ ተቅዛዝ ጋር ተደምሮ ልጃቸው ደብዳቤ ጽፎ መጥፋቱን በመናገር በተማሪው ላይ ደረሰው ተጽኖ ለብዙ ወላጆች መምህራን ማስተማሪያ ስለሚሆን ልጆች በስነ ምግባር ለማነጽ ያልተገባ ንግግርና ቁጣት ተገቢ ያለመሆኑን ጥሩ ማሳያ ነው ሲሉ ወላጅ ተናግረዋል። ብርሃነ ህሊና የመጀመሪያ ደረጃ ትምህርት ቤት መምህር ዳዊት ዋለልኝ በበኩላቸው መምህራን ተማሪዎቻቸውን በስነ ምግባር ለማነጽ በማሰብ ስሜታዊ ንግግሮችን መጠቀም የለባቸውም ይላሉ። የትምህርት ቤቱ ርዕሰ መምህር ጥላሁን አካፉ በበኩላቸው ተማሪዎችን በስነ ምግባር ለማነጽ የስነ ዜጋና ስነ ምግባር ክበብ መመስረቱና የግብረ ገብነት ትምህርት እየተሰጠ ነው ያሉ ሲሆን በእውቀትና በስነ ምግባር የታነጸ ብቁ ዜጋ ለመፍጠር ወላጆች፣ መምህራንና ተማሪዎች ተቀናጅተው መስራት አለባቸው ብለዋል። የስነ ልቦና መምህር በሪሁን በቀለ በበኩላቸው የወላጆች ያልተገባ አስተዳደግና የመምህራን ያልተገባ ቁጥጥርና የማስተማር ዘይቤ የልጆች ባህሪ ሊያበላሽ ስለሚችል ጥንቃቄ እንደሚያስፈልገው ገልጸዋል። በልጆች ላይ ያልተገባ ንግግሮች ልጆች የስነ ልቦና ተጽዕኖ በማሳደር ፍርሃት ውስጥ እንዲገቡና ከማህበረሰቡ ያፈነገጠ እንዲሆኑ ሊያደርጋቸው እንደሚችል ገልጸው በትምህርታቸው ዝቅተኛ ውጤት እንዲያመጡና የትምህርት ፍላጎታቸው እንዲቀንስ ከማድረጉን ባሻገር ለአእምሮ ጤና እክል ሊዳርጋቸው ስለሚችል ሊታረም ይገባል ሲሉ ባለሙያዎች አስገንዝበዋል። ልጆችን በስነ ምግባር ለማነጽ በማሰብ ወላጆችና መምህራን ያልተገቡ ንግግሮችን በመጠቀም ከማሸማቀቅ ይልቅ ሌሎች ማስተማሪያ ዘዴዎችን መከተል እንደሚያስፈልጋቸው ተጠቁመዋል። ቤተሰብ ልጆች የሚፈልጉትን የሚያስደስታቸውን በመከልከልና የማይፈልጉትን እንዲያደርጉ በማዘዝ ካልተገባ ባህሪ እንዲርቁ ማድረግ እንደሚችሉ አስረድተዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችን ላይክ በማድረግ ሼር በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።